ባለፉት አመታት በተለየ መልኩ ኢትዮጵያ ሰላም የተጠማችበት ህዝቦቿ መረጋጋትን የናፈቁበት ጊዜ ነበር ኢትዮጵያ ጥንካሪዋንና አለብ በግርባይነቷን አስጠብቃ እንዳትቆይ ብዙ ሴራዎች ሲጎነጎኑባት የነበረበትም ጊዜ ነበር በሀገሪቱ የሰው ሞት መፈናቀልና ሌሎችም ችግሮች ተስተውሏል አሁን ግን በሀገሪቱ የሰላም አየር መንፈስ ጀምረዋል ይህም ኢትዮጵያውያን ከምንጊዜውም በላይ የሰላምን ምንነት የተረዱበት ጊዜ እንዲሆን አስችሏል ለአብነት መተከልን እናንሳ አካባቢው ሰዎች ለህይወታቸው ዋስትና የሚያጡበት አካባቢ ሆኖ ቆይቷል አሁን ግን አካባቢው አንጻራዊ ሰላም ሰፍኖበት ዜጎች በሰላም ወጥተው ይገባሉ እንግዲህ የደም ድር ሊደረጉ የሞከሩ ነገሮች መተከል ብቻ ሳይሆኑ ጉራ ፈርዳ ደቡብ አካባቢ ወለጋ ብልጭ ቢሉ መኔ ብልጭ ብለው ቢጠፉም የመጥፋት እንደሚያሳዩ ብዙ ቦታዎች አሉ ነገር ግን ከመተከል የተፈጸመውንትን በርካታ ነበረ ነገር ግን በዚህ ደረጃ ተረጋግቶ እኔ ሰማሁት ስድስት ወር በላይ ሆኖታል አሉ እንዲህ ያለ ሰላም መምጣቱ ግን ማንም አልተናገረም ኮሽ ቢል የሆነ ነገር እንደዚህ አድርገን ጨፈጨፈው ገሌ እንዲህ ምናምን ምናምን ብለው ያዋራሉ አንድም ሰው መሞት የለበትም በመሰረቱ ግን እንዲህ ያለውን ሰላም ደግሞ የበለጠ ልናገርለት የበለጠ ደጋግመ ልነዋራለት የሚገባ ነገር ተቀምጦ እርስ በርስ የምንፋጅበትን ነገር ግን ነጋጠባ ያራግቡ ነበረ እና ከመተከል ሌሎቹ መማሪ ያለባቸው አካባቢያቸውን ሰላም ሆነ ወደ ነበረ ሰላማቸው መመለስ መቻልን በዚህ ቀጠና ውስጥ በቅርብ ጊዜ ውስጥ የምናያቸው የተለያዩ የሰላም እጦቶች እንደነበሩ ይታወቃል በአጭር ጊዜ ውስጥ ተረጋግቶ የመከላከያ ሰራዊቱም የክልሉ መንግስቱ ያደረገ ያለ ቁርጠኝነት በጣም የሚደነቅ ለኢትዮጵያም ብሎም ለአፍሪካ ጥሩ ግባት ወይም ጥሩ ተምሳሌት የሚሆን አካባቢ እንደሚሆን ተስፋ አደርጋለሁ በሀገሪቱ ዘላቂ ሰላምን ለማምጣት ከጎጠኝነት አስተሳሰብ መውጣት ና አንድነትን ማጠናከር በርካቶች የሚመክሩት የመፍትሄ ሀሳብ ነው ለራሱ ለመንደሩ ለሰፈሩ ለቋንቋ ወገኖቹ ለክልሉ ለዞኑ ለጎሳሁ ሳይሆን ለሀገር ብሎ ካሰበ ሰላም ይገኛል ልማትም ይገኛል ነጻነትም ይገኛል መብትም ይረጋገጣል የወደፊት እድልም ከፍ ይሄዳል ብዬ ያስባለሁ ስለዚህ ሰላም የሚገኘው የሚረጋገጠው በአንድነት መሆኑን በሰቡ ሚገነዘብ። የተሻለ እድል ይፈጥራል ኢትዮጵያ ከራሱ አልፎ ለሌሎች የሚተርፍ የተፈጥሮ ጸጋ ባለቤት ናት ና የሌላው ሰላም እጦት የኔም ነው በሚል አስተሳሰብ ለሰላም ዘብ መቆም ያስፈልጋልም ተብሏል የመጣነባቸው ሁሉ ነገሮች ስለሚያስተምሩ ከትላንት ተምረን ወደ ቀልባችን መተን ሀገርን እያረጋጋን ቀጣይ ለመጪ ትውልድ የተሻለች ኢትዮጵያ ጥሩ እውቀት ያለው ኢትዮጵያ የተፍጥሮ ሀብቱ ብቻ አይደለም የተፍጥሮ ሀብቱ የሚመራ ጭንቅላት ያስፈልጋል ይህ ጭንቅላታችን ደግሞ የተለያየ ነገር መማር አይደለም ማሰብን ይፈልጋል ማመዛዘንን ይፈልጋል እና ወደ ቀልባችን እንመለስ ኢትዮጵያ ሎላችን ትወቃለች ንጹሐን ደም አይፍሰስ አንድ አካባቢ ኮሽ ሲል ሁሉም ወደዛ ይዞራል ግን በነገሌ ና በነገሌ መካከል ያለ ችግር ነው አያገባኝም አይመለከተኝም ብሎ መተኛት ዞሮ ዞሮ ለራስ ነው የሚጠርፍ መንግስትም ህዝብም አንድ ቦታ ላይ ኢትዮጵያ ዳር አንዷ ጫፍ ላይ የምትከሰት ነገር ለሌለዋ መትረፋ ስለማይቀር በጥንቃቄ ሰላማችንን እንዳይናችን ብለን እየጠበቅን ልማታችንን ማፋጥን አለብን አሁንም በአንዳንድ አካባቢዎች ሰላምን ለማደፍረስ የሚሰሩ አካላት አሉና ና ሰላምን ነቅቶ መጠበቅ የህብረተሰቡ ድርሻ ነው የተባለው ዚህ በወለጋ አካባቢ ንጽሀን የሚያርድ ህጻናትን አንገት የሚቀላ አለ እሱም ላይ መረባረብ ያስፈልጋል በሌሎችም አካባቢዎች ንጽሀንን የሚገድሉ በህገ ወጥ መንገድ የፈለጋቸውን አርደው የፈለጋቸውን ቀምተው ሄዱ ሰላም አይችልም ማለት ማንም እየተገደለ ማንም ተኝቶ ሊያደር አይችልም ማንም የማንም ቤት የማንም ፋብሪካ እየተቃጠለ ማንም በሰላም ይኖር አይችልም ስለዚህ መንግስትም ህዝብም እጅና ጓንት በመሆን ሌት ከቀን በመስራት መረባረብ አለበት በአንድነት ላይ የተገነባ ሰላም ለሁሉም ይዳረሳል። ነገር ግን አንድ ቦታ ላይ ለሰላም ተብሎ ሌላውን ማፋረሻ ከመጠቀም የሀገሪቱን ሰላም የሁሉንም ተሳትፎ ጨምሮ አንድነቱ የተከበረ ከሆነ ሰላሙ ዘላቂ ይሆናል መንግስት ሊደርስ የሚችል የተወሰነ አካባቢ ነው በዋናነት መረጃዎችን ሶሳይቲ መለዋወጥ መቻል አለበት ማን አለ ማን ነው የሌለው ማን ነው ለልማቱ ለሰላሙ የሚታገለ የሚለውን ነገር ማወቅና ከበር ጀምሮ ደጀን ያስፈልጋል በሰሜኑ የሀገሪቱ ክፍል የተከሰተው ጦርነት እንዲያበቃ በፌዴራል መንግስትና በህወሀት መካከል የሰላም ስምምነት መደረሱ የሚታወቅ ሲሆን ኢትዮጵያውያን እንቢ ለልዩነት ብለው አንድነታቸውን ማጠናከር ና የሰላም ስምምነቱ ተግባራዊ እንዲሆን የበኩላቸውን አስተዋጽኦ እንዲያደርጉም ተጠይቋል።